በወዳጅ እና ተደባባይ እየተካሄደ ባለው የኢትዮጵያ ሳምንት ኢትዮጵያውያን ያሏቸውን ባህል እያስተዋወቁበት ነው። የ91 ዓመት እድሜ ባለጸጋ እንደሆነ የሚናገሩት አለቃ መለቦ መንቻ በመድረኩ የኢትዮጵያውያን ባህልና ጸጋ በአንድ ቦታ መመልከታቸው የወጣትነት ዘመናቸው ተመልሶላቸው ሀገራቸውን ስለማገልገል እንዲያስቡ እንዳደረጋቸው ይጠቅሳሉ። አሁን 91 ዓመት ወደ ኋላ ሄዶ በ40 ዓመት አካባቢ እድሜ ብሰጥ ኖሮ ለመስራት ነው የምፈልገው። እኔ በጣም ደስ የሚል ነው። በጣም እንደው ይሄ ኢትዮጵያ ሕዝብ በሙሉ እዚህ ተሰብስቦ የሚታየው የሚገናኘው የአካባቢ ልማት እድገቱ የአንዳንዱ ጋር ተገናኝቶ በፍቅር ሴትም ወንድም ሳይል ሁሉ ታቅፎ መኖሩ በጣም ደስታ ነው የተሰማኝ። በኢትዮጵያ ሳምንት እየቀረቡ ያሉ ባህላዊና ተፈጥሯዊ ጸጋዎች በልዩነት ውስጥ ያለ ደማቅ ሀገራዊ ውበት የሚታይበት እንደሆነ ይጠቀሳል። እኔ ስለ እውነት ብናገር እኔ የኦሮሚያ የኔን ይመስለኛል። በቃ የራሴ የትግራይ የአማራ የሁሉም የራሴ ነው ማለት ነው። ምክንያቱም ኢትዮጵያ ይችን እንዲህ ተደጋግፈን እንዲህ በአንድነት በልዩነታችን ውስጥ አንድነታችንን አጠናክረን ማሳደግ እንዳለብን የሆነ ስሜት ፈጥሮብኛል ማለት ነው። ከክልል ወደ ክልል ወይም ከቦታ ወደ ቦታ የተለያየ ነገር ቢኖርም በይዘትም በቅርጽም ትንሽ ልዩነትም ቢኖረው አብሮነቱንና አንድነቱን የሚያሳይ አንድ አይነት የሆነ ሲጠቃለል ውበት ነው ያየው። ኢትዮጵያን በአንድ ቦታ ካሏት የባህላዊ ጸጋዎች ጋር ያገናኘው የኢትዮጵያ ሳምንት ኢትዮጵያን የበለጠ እንዲያውቁ እንዳስቻላቸውም ጎብኚዎች ይገልጣሉ። ብሔር ብሔረሰብ ተብሎ ጭፈራቸውን ምናምን ነበር ምናየው። በተለያዩ ብሔር ብሔረሰብ ተሳትፎ ያለው እዛ ያኛውን ስናይ ምናየው ነገር ቢኖር አጨፋፈራቸውን እና አለባበሳቸውን ነበረ። አሁን ደግሞ ሰፊ የሆነ ብዙ ነገሮችን እያየን ነው። ይሄ ልብሳት አለባበሳቶች የሚሰሩትን እንትን እያየን ነው ያለ ነው። የተለያዩ የባህል ምግቦችን ምናምን ሁሉን ነገሮችን እዚህ ጋር እያየን ነው ያለ ነው። የጎበኙን ያለ ነው በሰፊ። በጣም እኔ እንደዚሁ በተግባር ሳየው ደስ ብሎኛል፣ ማርኮኛል ማለት ነው። ከአልባሳቱ ጀምረ ከአመጋገቡ ምግቦቻቸውን የባህል ምግቦቻቸውን ለማየት ችያለው። አጨፋፈሩን ለማየት ችያለው። ያላቸውን መስህቦች በፎቶም በቪዲዮም ማየት ችያለው እና ይሄ በጣም ትልቅ እድል ነው። አንድ ቦታ ላይ እንደዚህ ያለ ነገር መካሄዱ መዘጋጀቱ በጣም አሪፍ ነው። ኢትዮጵያ ያላትን ጸጋ በቀላሉ የምታስተዋውቅበት እድል መፈጠሩ ኢትዮጵያውያን ራሳቸውን ለማወቅና የልማት እድሎችንም ለማየት እንደሚረዳቸውም ይገለጻል። ይሄን እድል ማግኘት ከባድ ነገር ነው። እንደዚህ አይነት ቦታ ላይ እንደዚህ አይነት ተሳትፎ ለማድረግ ከሆነ ዓለም አቀፍ ብናደርገው ብዙ ነገር ይዞ ሊመጣ ይችላል። አንዱ የአንዱን ባህል ያይበታል፣ ያለውን ቁሳቁስ ያይበታል። ብዙ ነገር ነው እና በዚህ ሰዓት ደግሞ በጣም አስፈላጊ ነው ለአንድነታችን። በጣም ደስ የሚል ነገር ነው። የተለያዩ ባህላዊና ቁሳቁሶች ይዘን መተናል፣ ተፈጥሯዊ ይዘን መተናል። በስዳማ ክልል ውስጥ ምን አለ፣ ምን ፖቴንሻል አለ፣ ለኢንቨስትመንት የሚሆን ነገር ምን አለ የሚለው ነገር ሁሉ ይዘን መተናል እና ይሄ ለእኛ የማይገኝ በጣም ትልቅ እድል ነው። ትልቅ እድል አግኝተናል ማለት ይቻላል። ለመጀመሪያ ጊዜ የተዘጋጀው የኢትዮጵያ ሳምንት ኢትዮጵያውያን ራሳቸውንና ማንነታቸውን እንዲረዱ ሌላውንም ቀርበው እንዲያውቁ በማስቻል ወዳጅነትንና ወንድማማችነትን ያጠናክራልም ተብሏል።